جيتا يتبارك يهون تنشتن كمان يكزابيرين قال كان ببن بوحالا زيلا يجر قال أبرن ملكت اللن بالفسامن تجمع يجمرنو بكر لن زمن اندتني نور بميل نگرنو يتنگاگرنو زيابير بسطن زمن بكر زمن بتج أمر لن زمن اندتني نور ملن يما جمعرياو بكزيابير بيتوست اندكزيابير بيتسب ننور بلن عال زيابير إنيا مكاكل ما يتميشلو بكزيابير لا يتمسرطة بيتسب النت بمنم نگر لا يالتمسرطة أغابي بوهن سماياوي بوهن فكر لا يتمسرطة بيتسب خونن بكزيابير بيت اندن نور نبريت نگاگرنو زاري قطعيون كفل أترار جيان ناگر اللو دغموم انجدي بيتسب كهونن بكزيابير بيتوست اندت ننور باندنت زيابيرن بماملك ننور يتطرانو زيابيرن لماملك نو سلا عملكو على نسام سلا اندنت نو ما نساو سلا عملكو ليلا جزيان سالو نگر جن سلا اندنت زيابير كي ياندان داچن كاندنت هاچن بغارا بفيتو يمنا كربون عملكو يفلق على زيابير عند بلوكي دان يمنا كربو مسوايت يتقاتل نگر اللم مسوايت هاچن يمجمريا راس هاچن مستتنو زيابيرن لغزيابيرن مسجر نو زيابير بسطن نجر زيابيرن سلام مسرا سلهونه ياننا برن نملكتالن اندنيا نغست 18 قطر 30 جمرو الياس مزمون هلو ود نقربوا علاچو ازمون ود سو قربو فرسو ينبرونم يغزيابير مسويا ابجه من ينبرون من ينبرون فرسو ينبرون الياسم سم إسرائيل يهونال ملي إغزيابير قال عند درسلت عند يعقوب لجوج نجد قطر أسرا هلت دينغاي وسد كدينغايوم لإغزيابير سم مسويان سرا بمسويام لاي ولت يمياهل غرغاد قفرة انشتنم بركاتام عدرغة ويفنونم ببليت قرارت بانشتوم لاي أنورو أرات غانم وها ملوب بميكات المسوايت بينشتو لاي أفسسوال دغموم دغموال إنرسوم دغمو إرسوم سوستنيا أدرغوال سوستنيا مادرغو وهاوم بمسوياو لاي أفسس دغموم غرغادو بوها مولا مسوياونم بميكار ببت جزي نبيو إيويل كربو أبيتو يا إبراهام يسياك يا يعقوب أملاكوي أنت بإسرائيل لاي أملاك In the honk, enem barian the honku, yinin mulubak alinda de rakuzare y gelet, antabetu amlaki in the honk, libachum wodante, malise, yininim isbiauk zend, abetu sumain, yxabirim isat woddekech, yemikat alonim maswaitunim, inchatunim, dingayunim, afarunim, bellach, begurguadum, wust yalonim muha, lasechila. زيبوتا لاي يمن ملكتو انجديك زيابير املاك بزمانات اللو مكاكل كبلو كدان جمرو اندتنقاقرنو زيابير يبلو ببلو كدان يك زيابير بيتسب ازب اسرائيل نبرو بعد ديس كدان جن بيتا كريستيان نات يك زيابير بيتسب لزيه بيتسب ببلو كدان ازب اسرائيل زيابير ان يعملكو نبر بك زيابير فيتي قومو نبر مصاف كدوسي من دميل يسرائيل قبائي يلال قبائي ناتشو بك زيابير فيتي تكماتشو ناتشو ولتنيا نجا ولتنيا زينا مرافعه لا ست ملكاتو يوسافيت سلف بكببهو غزي بيتسبون يهودان غلو يزو باغزابير فيت تكماچو باغزابير فيت قومو يلان ان بيتسب ان زابير عزب ان كدان اندالو عزب باغزابير فيت يقومو نبره سلازي مصحف قدوس لاي بزو بوتا لاي غبا يميل تاغنيالاچو يا غبايه يا اسرائيل غبايه يا غباي لغزابير يتدراجي يتسباسبه غباين هي غباي بغزابير في سيسباسب كرس برساچو غار تيناما هونو كغزابير غار تيناما هونو بغزابير في سيقومو يغزابير كبر بمكاكلاچو يگلط نبره يغزابير كبر مگلط بيچا ايدلم زابيرن سيطرو غزابير يملسلاچوال زابير طلاتوچاچون يواغال زابير طياقياچون يملسال غزابير مدراچون يبارك نبره كغزابير غار باملكو سيقوم
لزينو اغزابير قال زصحات مراف 23 قطرا 5 لاي انتم اغزابيرن تاملكاله اسو مهلنا وهاين يباركال قال بهالا چنگفان بانت مكاكل اينورم يلنا مچرشا لا يزمنن قطر مولو الله هيلا اغزابيرن يمياملكون حزب اغزابير يباركال اغزابير مقسفتن كمكاكلاچو ياركال سلازي وغنوچوي اغزابير عند اغزابير بيتسب በእግዚአብሔር ፊት እንድንቆም ይፈልጋል እግዚአብሔር ፊት የምንቆምበት ጊዜ ከህዝብ እስራኤል የምንማረው ከመጀመሪያው ቤተክርስቲያን የምንማረው በእግዚአብሔር ፊት በአንድነት ሲቆሙ እግዚአብሔር ይዋጋላቸው ነበር እግዚአብሔር መከናወን ይሰጣቸው ነበር እግዚአብሔር የቅርብ አምላክ ስለሆነ በመካከላቸው ይሰራ ነበር የእግዚአብሔር ማዳን በመካከላቸው ይገለጥ ነበር ምክንያቱም እኛ በአንድ ልብ ሆነን በእግዚአብሔር ፊት ስንሆን እግዚአብሔር ይሰራል يا تنانتي سرا ينبر اغزابير زاريم يسرا لزلالم يسرا اغزابير ومكاكلاتشن اندي سرا كتفلق انجدي باند لب باند منفس باند اصاب هونن اغزابير فيت مسب سب ياسفلق يه سب سبا كيتن يوم سب سبا ليتيا له سب سبانو مكنياتوم باغزابير سميت سب سبن يبيتا كريسيا راسي هونه كريستوس ومكاكلاتشن ياله زي بوتا لاي قبنيت ياله مانم اندمتا يمائي ملس قبائن آمين مكنياتوم اكزيابير بنفس لو منفس يهونا عملاك ياندان نسو ينخال ياندان نسو يداسسال ياندان نسو يفوسال كي ياندان نسو ياغينيال اكزيابير ياندان نسو دقمول عالاما يكبال يتزقاج لبك هلن عند لبك هونن عند منفس كهونن زارم يكزيابير تامرات ومكاكلاتشيني قلتان سلزي انجدي يا قبائي مسويا وفرس مسفيا مسويا وسفرس عندو يلياس قنات مسويا مفرسونو ازبو كزيابير ماملك تتو بالن ماملك جمر سلزي بزي قنات تنسان السودة قمو بالنبياتو چنت ارى ከነሱ ጋር መነጋገርና መፈካከር ጀመረ እነሱን አምላካቸውን ጥሩ ወደ ላይ ስትመለከቱ ስል ጥሩ አምላካቸው አልመጣም ባል አልመጣም ወነተኛ የእግዚአብሔር ሰዎች ባሉበት መናፍስቶች አይሰሩ ክብር ለእግዚአብሔር ይሁን አንደማውቀው በትክክል በ85 ዓመተ ምህረት 84 መጨረሻ አካባቢ ሊሆን ይችላል 85 መጀመሪያ አካባቢ ነቀምት ላይ ነበርን እዛ ትልቅ እግዚአብሔር ሥራ የተጀመረበት ጊዜ ነበር የሚገርም ደግሞ አንድ ጠንቋይ አንድ ቃል ልጅ ተነሳ እና ጉባኤ ይሰበስባል በወታደር ይጠበቃል በዛን ጊዜ ሃይማኖት መስሎ ስለመጣ ያ ደግ መጀመሪያ ስለገባ ሃይማኖት ነጻነት ብሎ ስለተነሳ ስለዚህ በአደባባይ መንፈሱ ወርዶበት ይናገራል እዛ ብዙ ታምራቶች አርጓልና ገልጋዮች እየጸለይን አንዳንድ ገልጋዮች ትግስታጡ እንዴት እንደዚህ ህዝብ ደግሞ ገና ያልበሰለ ገና ወደ ጌታ እየመጣ ያለ ህዝብ ነው አንዳንድ ህዝብ ቸርች ይመጣና እሱ ጋር ደግሞ ይሄዳል ስለዚህ ውስጣቸው ቀናት በላና ይሄንን መንፈስ ጋር ሄደን ማሰራ አለብን በእውነት እግዚአብሔር ከኛ ጋር ካለ ይሄ መንፈስ መስራት የለበትም ብሎ ሁለት ወገኖች ሄዱ ሄደው ጉባኤ መካከል ቁጭ አሉ ማለት ነው እጣን ጠጠሰ ከዛት ታረደ በግ ደም መስዋዕት ቀረበ ህዝቡሉ እንደተለመደ ሲጠብቁ መንፈሱ አልመጣል ሲጠበቅ አይመጣም ሲጠራ አይመጣም ሰውየው ግራ ገባ ጨረሻ ላይ እንዳይለይ መገለጡ መንፈሱ መገለጥ የሚሰጠው መንፈስ አልመጣም የሚያደርገው ነገር ሲያጣ እዚ መካከል እነዛ ገብቷል መሰለኝ መንፈሱ አልመጣል አለ ከዛ በኋላ ያደረገው አንድ ዛፍ አለ ቃልቻዎች ብዙ ጊዜ የሚጠቀሙት ዛፍ አለ ያንን ቅጠል ይበላሉ ከዛ እነሱን የሚከተሉ ያሉ ይተፋሉ አንዳንዶቹ ይልሳሉ አንዳንዶቹ ግንባራቸውን ይቀባሉና ያን ሺህ በሺ የሚቆጠር የሚያደርገው ሲያጣ ቅጠሉን ይበላ የዞረ መጥፋት ጀመረ ማለት ነው ሰው ሁሉ ይላስ እነዚህ ጋር ደርሶ ሲት እነሱ ሊተፋባቸው ሲል እንዴ መከላከል ሲጀምሩ ይሄው እነሱ ናቸው ብሎ አልመጣም ስለዚህ ራሃለሁ ፓንቴላ ያለው መናፍስን የሚከለክል መንፈስ ነው ሃሌሉያ ስለዚህ ይሄንን እንግዲህ ኤልሳባ ኤልያስ ባለበት አልመጣም ከዛ በኋላ ኤልያስ ደግሞ አሁን ተራው ደረሰ የምን ጊዜ መሰውያ የሚሰራበት ጊዜ ደረሰ
زاره بقلاتشو يفرس مسويا ببيتا كريستيان يفرس مسويا يسرال سيابر بيتشاب مدراتش الله يملكال وغنوش فكر عدلم شك شلل عدلم سيابر بزمنات مكاكل بارياوش علو يكأنو بارياوش لون تجأكنو بارياوش يفرسون يميسرو يميا لاغتو يميا وروت يميا منسرو يمي نقدو سايحون سكبلو مسويا يميسرو بزمنات مكاكل علو كزيابي هلزي إلياس بزاكنا تنسانا مسويا سرا مسويا سرا دمو أسراولت بزام سويا بزم اسرائيل بأسراولتو نقد لزي مسويا داني أسفلق نبرة بنيامي أسفلق نبرة يا أسير أسفلق نبرة قتلوا يالوتني ليوي نقر أسفلق نبرة بأسراولتو نقد أسراولت دينغاي أزقا جاس كمت أيلا كزي عند نقر نوم من مارو إنيا لكزي أبير بيت أقل قلوت الناس فلقالن አንዳችን ለአንዳችን እናስፈልጋለን ስራ ሙሉ እንዲሆን ከተፈለገ ይሁዳ ብቻ አይደለም ቢንያም ያስፈልጋል አሰር ያስፈልጋል እንደዛ የተተነተሩት 12ቱ ነገዶች ያስፈልጉ ነበር ትክክለኛ የእግዚአብሔር ስራ ሲሰራ ህዝቡ ያለ ልዩነት በእግዚአብሔር ፊት ይቆማል በንያንን ሲያደርግ ይሄንን ካደረገ በኋላ ነብዩ እንደዚህ አለ ይሄንን ሁሉ በስም እንዳደረኩ እኔ ባሪያ እንደሆን አንተ ማምላክ እንደሆን ይሄዝም እንዲያይ እባክን ተገለጥ ሲል የእግዚአብሔር እሳት ከሰማይ መጣ አሜን በሉሲ ከዚህ በኋላ እኔ የምመኘው እኔ የምጠማው እኔ የምጸልየው ስም ብለን አምልከን መውጣት አይደለም ስም ብለን ሰምረን መውጣት አይደለም ቃል ሰምተን መውጣት አይደለም የእግዚአብሔር እሳት ይመጣል የሚፈውስ የእግዚአብሔር እሳት የሚቀባ የእግዚአብሔር እሳት አጋንንትን የሚወጋ የእግዚአብሔር እሳት በልዩነት በመካከላችን ይገለጣል ወገኖች ሆይ ከሌላ ምን ሻለው በሳውንድ ሲስተማችን በመናምን አይደለም ከኛ እኛን የተሻለ የሚያደርገን አንድ ነገር አለ እሱ የእግዚአብሔር መገኘት የእግዚአብሔር መንፈስ ነውና እኔ በማውቀው እንግዲህ ሰማናዎቹ ተጀመረው ሪቫይቫል በጣም የሚገርም ሪቫይቫል ነበር ስናገለግል ከና ሲጀመር ደርግ ከወደቀና ያደ ከገባ በኋላ ቸርች ሲሰባሰብ ወደ ጉባኤ ስንሄድ ከከተማ ከተማ ስናል ከግማሽ ጉባኤ አጋንንት ወርቅ ነበር አጋንንቶች በጅምላ ነው መናዛቸው አንድ ባንድ አይደለም ዛሬ አንዱ አጋንንት እንዴት ራስ ምታት እንዴት እንደሚያደገም ታቃላችሁ ያ ክብር ይመለስ ያ ሰዓት ይመለስ ያ ብቻ አይደለም ሰዎች ታመው በውልቸር መጥተው ሲያስቀምጡ ብዙ ዊልቸር ላይ ያሉ ስነሱ አይቻሉ አንድ ቀን ግን እጅ ያልነካቸው ጉባኤ ላይ ሲጸልይ ጉባኤ ላይ ስናገለግል መጸለይ ሲጀምር ሰዎች ብድግ ብድግ ይላሉ ማንንም ክብር የማይወስድበት ማንንም የማይታወቅበት የእግዚአብሔር ልውና መበካከላችን እንደነበረ አይቻሉ ዛሬም ወገኖቼ የኛ ልውና ይሰወር የኛ መገኘት ይሰወር እግዚአብሔር ይታይ በዚህ ጉባኤ ስለዚህ ያ ሳስ በተለያየ አይነት ጠፋ ያ ሪቫይቫል አውቃለሁ ቸርች እንደዚህ ነበር ስና መልክ ሰይጣን መንግማን ነው አጋንንት የተያዙ መንገል ላይ አያልፉም ከከተማ ከተማ ስናልፍ የሆነ ቤተሰብ መካከል ፕሮግራም ስናረክ ከከተሞች ከጎጎሮ ቤት አጋንንት እየጮኸ ይመጣ ነበር ያ እግዚአብሔር እሳት ነበር በተለያየ መንገድ ጠፋ አንዳንዶች ያሳደዱ አንዳንዶችን ዮስዱና ስልጣን እየሰጧቸው በስራት ቁጭበል እየተባለ አንዳንዶች ደግሞ በራሳቸው ድካም ሰይጣን ያታለላቸው ኃጢያት ውስጥ ወርቆ ያ ሪቫይቫል ዛሬ እንደዛ የለም ነምጠብቀው ሪቫይቫል ግን ከዚህ በኋላ የሚመጣ ሪቫይቫል ግን ስሙት የማያቆመው እርኩሰት የማያቆመው ክፉ ሰዎች የማያቆሙት እዚህ ቦታ ላይ ስትመለከቱ በዘመናት በታሪክ ስትመለከቱ ውሃ እሳትን ያጠፋል እንጂ በታሪክ እሳት ውሃን አያጠፋም አሁን ግን እግዚአብሔር እሳት ሲመጣ ምንም የማያጠፋው እግዚአብሔር እሳት እርኩሰት የማያጠፋ ክፉ ሰዎች የማያቆሙት የእግዚአብሔር እሳት ይመጣል በኢትዮጵያ ቤተክርስቲያን ላይ ያንዲ መጣ ከተፈለገ እንግዲህ እኛ ተሰብስበን እንደ ቤተሰብ እንደ እግዚአብሔር ጉባኤ እግዚአብሔርን ማምለክ አለብን ያለ ልዩነት
ይሄ ሐዋርያ ዘመን ምላይ ስትመለከቱ ምራፍ 2 ላይ ካንድ ጀምራችሁ አንብቡ ሐዋርያትም ባንድ ልብ ባንድ ሐሳብ ሆኖ ሲጸልዩ ድንገት እንደምነጥቅ አውሎ ነፋስ በዙሪያቸው ድምጽ ተሰማ ድምጽ ብቻ አይደለም እንደ ሰዓት የተቆራረጡ ምን ሆነ ልሳኖች ሰዎች ላይ ወረዱ ሰዎች በሰዓት ተሞሉ መንፈስ ቅዱስ እንድናገሩ በሰጣቸው ቋንቋ ተናገሩ ሃሌሉያ ያን ሰዓት ይዞ ተነሱ ሐዋርያቶች ክፎች አላቆማቸው አሳዳጆች አላቆማቸው የዓለም ክብር የማያቆማቸው የእግዚአብሔር ሰዓት በአዲስ ኪዳን ተገለጠ የመጀመሪያዋ ቤተክርስቲያን አንድነት ነበራት በአንድነት እግዚአብሔርን ያመልካሉ እግዚአብሔር ደግሞ በሰዓት በመካከላቸው ይሰራ ነበር በእያንዳንዱ ላይ ሞገስ ነበረባቸው በእያንዳንዱ ላይ ጸጋ ነበረባቸው እያንዳንዱ ላይ የእግዚአብሔር ማስፈራት ነበረባቸው እያንዳንዱ ሰው የጌታ የኢየሱስ ክርስቶስን ትንሣኤ በኃይል ይሰብኩ ነበር ሃሌሉያ ዛሬ የመጣውለክ ከየት መጣ ዛሬ የግራ መጋባት ከየት መጣ ዛሬ የርኩሰት ከየት መጣ በእግዚአብሔር ቤት ውስጥ እኖር ዘንድ አልተፈቀደረትም እርኩሰትን የሚጠርግ መጣውለግን የሚጠርግ ባዶነትን የሚያቃጥል የእግዚአብሔር ሰዓት ይመጣል ሃሌሉያ የእግዚአብሔር ሰዓት ይመጣል ይው አንድ ለሆኑት ባንድነት ያለ ልዩነት ክብራቸውን የጣሉ ራሳቸውን የተው እግዚአብሔር የሚሉ ክብሩን የሚጠሙ ነሱ የእግዚአብሔር ክብርን ያያሉ ዛሬ ወገኖች ወይ አንሳት በሰው ክብር የእግዚአብሔር ክብር አይገለጥም በሰው ድረት መንፋት ዛሬ እኮ ትንሽ አንድ ሰው ዝማሬ ከሰመረለት ማይታዘዝ እንደፈለገ ይወጣል እንደፈለገ ሚሆንበት አንደጋንት ከጮህለት ማጭራሽ ኖ የቀደሙ ሐዋርያቶች ጴጥሮስ ሲሰብክ ሌሎች ሐዋርያቶች አብሮ ይቆማሉ የሚሰበከው አምላካችን ነው ይላሉ በማንም አንደበት ይነገር እግዚአብሔር እንዲነገር ይፈልጋሉ በማንም ክብር ይምጣ ክብር ማየት ነው የናንተ ጥማት ዛሬ ወገን ባዶ ያደረገን የግል ክብር ፍለጋ ነው የሰው ክብር የሰው ጥቅም የሰው መቅደም መፈለግ ነው በኢየሱስ ስም ተመጣ ይሆን ስለዚህ ቀደሙ ሰዎች ክብር ነው ማየት የሚፈልጉት በከለ ሆነ ከለ ያደረገ ምናምን አይደለም ክብር የእግዚአብሔር ክብር ሃሌሉያ ታሪክ የሚቀይር ክብር እግዚአብሔር ሲከብር ሽባ ሲዘል ደዌ ሲፈወስ ነፍሳ ሲድኑ ነው የነሱ ክብር ምን ዋጋ አለው በቅድም እየነገርኳቸው ነበር አንድ ጊዜ አንድ አገልጋይ ሄድኳልና አንድ የቤተሰብ ፕሮግራም የፎሎሺፕ ነበር አርብ ከአርብ ላይ ነው አርብ 5 ሰዓት ተኩል ታቃላችሁ ፎሎሺፕ ሲያደርጉ ወደዛ ብረት ለማገልገል ሲሄድ አለ በር ላይ ቆሙ ሻለቆች ነበሩ ኮሎኔሎች ነበሩ ልክ ወደ ግቢ ገብቶ ማረጋቸውን ይፈታሉዋል ማረጋቸውን ፈተው ኪስ ውስጥ አርጎ ወደ ጉባኤ ሲገቡ ምንድነው ጥያቄው ነበኝና በኋላ ጠየቅኳቸው ለምንድነው አሉ ለምንድነው ይሄንን ፈታችሁ እዚህ ባለማረግ የለም አንድ ባለማረግ ነው ያለው እሱም የነገስታት ንጉስ የጌቶች ጌታ ይባላል እኛ ሁላችን ለማምለክ ነው የመጣ ነው ለመስገን ነው የመጣ ነው ማረግ አይዘንም ዘር አይዘንም ቋንቋ አይዘንም ገንዘባችን አይዘንም ስግደት ለሚገባ እንሰግዳለን አምልኮ ለሚገባ አምልኮ እንሰጣለን ሃሌሉያ እግዚአብሔር በእኛ ዘመን ይመለካል መሠዊያ ይሰራል መሠዊያ ይታደሳል የእግዚአብሔር ክብር ትወርቃለች የእግዚአብሔር ሰዓት ትገለጣለች መካከላችን ይታያል ስለዚህ ምንድነው የያዘ ዛሬ አውልቅ የያዘህን ነገር ትዕቢት ይውለቅ ምቀኝነት ይውለቅ በኢየሱስም ዘረኝነት ይውለቅ ወገና እስከ መቼ ነው የምንሞኘው እስከ መቼ ነው ዘመናችን የሚበላው ብዙዎቻችን የእድሜያችንን 60% ጨርሰናል አንዳንዶች 50% ጨርሰናል አንዳንዶች 70% ጨርሰናል በቀረልን ዘመን ክብር ማየት አይሻልም
بقرر سمن زيابر ما قال قال هاي شالم هاي كله دبتم هاي كله دم هنن كبر أيو سوتشنا شو كبر تعجبو زيابر ناس كبرو بكبر يارجو بكبر ينورو إلياس إندزي تراسو النور إندسو منور يشل نبر إند النبي يما تامرات يمي أدرج النبي زيابر كسوغار يالن أنتم كنجل راسو النور لك زيابر نو ينورو لك زيابر يكأننا لك زيابر يتسجد نو ينورو سلازي مشات أشين من دونه مشات أشين زيابر اللون عندي قلت كهونة باندلب باندا صابونا نبغ زيابر في تمونا اللبن نزاواري أتوشلا كبر متى سيمتا سيكا ما شاء الله باتلا باديا موسلا عند بات أشين ميك أير كبر ياقين ينزارة قان قان ميك أير لسان ياقين ينزارة هاي سارة وعنا مدينة متاورا عند ما توش من دينو يتناكر ويالو لسانو يتناكر كيالو بمستر قوان قواك جابرين يا ورانا وي سيطان لدر سبتي ما يشيل كراك ليادر جي ما يشيل لسان باسوردونا يا جنيم مارا ما سابا كانتا دا مسالة من ناقر كاك جابر قار مسترين النقاقر لسالة من ناقر راسون يا النزعال لسان هيسات امين بلسي امين يهون الانساري هللويا سلذي ترى سبسبا يهونم سبسبا اچن ابرت اچن ترى ابرت ايهونم اسات امي قلت بات باملكو اچن اسات قلت عال بسبكت اچن اسات قلت عال بسلوت اچن اسات قلت عال اقزيابير بنيا هيوت يملكال وغنى زابر شاكاينو انا منالو انا منالو يمعت اكمون نجر كوتا تهونو بن كبرون شافنو بن اكسيابريت ارغال كاغليوتا شنيت ارغال كبتا كريستيانيت ارغال انا منالو سامي شالويت ارغال كوتا تاخوتا تيك ارغال يا عالم منامن تيت ارغال هبت كبر كبر شتان هبت سات سات شتان هبت يمتع ساينك ايوتام زبت يمتع زيابر لجي يسوس سيغن ايوتام يهونال بي يسوس يهونال هللويا امين هللويا سلزي اند سيانة تامل كونا مي فلقوك زيابر وغن هاون سو كوي قرأ بتاع مي قرمو مالت بسونا قرتها الله شو قلقا هونا شو كن اندني አሁን እዚህ ያለው አገልግሎት ይዞኝ እንጂ አንዳንድ ብዙ ዞር ያገልግ ያለው ብዙ ነገር ታያላችሁ ሰው ከቸርች ጀምሮ አቀማመጡ የለየ ቡድን የለየ ይቀመጣል አቤት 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 ቡድን የለየ ዚጋ ይጣላሉ ዚጋ እንትና ይላሉ ዚጋ ይሰባሰባሉ እክብራል እታራ እኛ የተጠራ ነው ከዘር ከቋንቋ ከነገድ የተሰባሰብን የእግዚአብሔር አገልጋዮች ቅዱስ ካህናቶች እንድንሆን ተመርጠናል ማንም በወንድሙ ላይ የሚነቅፎ ነገር ካለ ይቅር ተባባሉ ይላል እግዚአብሔር ቃል መስዋዕት ቢኖር መስዋዕትን ቁጭ አርገ ሄደ በደለ ወንድም ከወንድም ጋር አንድ ነገር ካለ ጨርሰና ጨርሰና ሄቦታ ቅሚዘር ምንቀመጥበት ሄቦታ የራሳችን ፍላጎት ምን ኖርበት ሳይሆን ጥያቄያችንን የሚመልስ የእግዚአብሔር ልጅ ኢየሱስ የሚመለክበት ቦታ ነው አሜን ክብር ለስሙ ይሁን ስለዚህ ወደዛ መንግባት አለብን ሃ እንደ ኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን ባለፈው አመት 25ኛ አመት አክብረናል ግን በዚህ 25ኛ አመት አሁንም ዘው ነው አንዳንድ ሰባኪ እንደዚህ አለ ዝማሪያ አሁን በቃ በቸርች ውስጥ አለ ለውጥ የለም አለ በጣም ለውጡ ግፋብል አለ ዱሮ እንዲ ነበር አለ እንዲ ዘመራል አለ አሁን ትንሽ ተሻሻለና ሆነ አለ አሁን ደሞ የሆነ መዘለል መጥቷል እንደዚህ የሚባል እንደዚህ የሚዘለል ነገር አይታችኋል ኮፒ ኮፒ የሆነ ነገር ኖ ኖ መንፈስ ቅዱስ እንደወደደ ለያንዳንዱ ጸጋን የሚሰጥ
ለያንዳንዱ ልሳን የሚሰጥ ለያንዳንዱ መገለጥ የሚሰጥ በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ይባላሉ። ስለዚህ ወገኔ እኔና እናንተ የምናመልከው ጌታ ሞትን ያሸነፈ ጌታ ነው። ራይ 58 ላይ መጽሐፉን በወሰደ ጊዜ አራቱም እንስሶችና 24ቱ ሽማግሌዎች በበጉ ፊት ቆሙ። እያንዳንዳቸው በገናና የቅዱሳን ጸሎት የሆነውን ዕጣን የሞላበት ወርቅ ዕቃ ያዙ። መጽሐፉን ትወስድ ዘንድ ማኅተሙን ትፈታ ዘንድ ይገባ ታርደሃልና በደምም ለእግዚአብሔር ከነገድ ሁሉ ከቋንቋ ሁሉ ከወገን ሁሉ ከአሕዛብ ሁሉ ሰዎችን ዋጅተሃል ይገባሃል ዋጅተሃል። የተዋጀ ሰው አለ? እኔ ተዋጀው ነኝ የሚል ከዘር ነው የተዋጀው እንጂ ዘረኛ አይደለሁም ከነገድ ነው የተዋጀው። አሁን ግን የእግዚአብሔር ነኝ የሚል ሰው ልልታ ጭብጨባ ስግደት እንደዚህ ይላል ዋይታል ካለ በኋላ ከቋንቋ ከነገር ከዚህ ዋይተ ለአምላካችን መንግስት ካህናት ይሆኑ ዘንድ አድርጋል። የተደረገ ሰው አለ? ካህን የሆነ ሰው አለ? ካህን ለራሱ አይኖርም፣ ካህን ለእግዚአብሔር ይኖራል። ካህን ለህዝቡ ነው የሚኖረው። የህዝቡ ነገር ይዞ ነው ወደ እግዚአብሔር የሚመጣ። የራሱ ነገር እንኳን ክለኛ እንኳን አይደለም። ካህናት አድርጋል። ከዛስ በመድንም ላይ ይነግሳሉ። አሜን። ይነግሳሉ ይያሉ አዲስ ቅኔን ይዘምራሉ። አሜን አሜን። ክብር ለእግዚአብሔር ይሁን። ስለዚህ ወገኖች ሆይ ሐዋርያ ሥራ ምዕራፍ 4ን ምዕራፍ 2ን አንብቡ። አንድ ልብ አንድ ሐሳብ ነበራቸው። ምዕራፍ 4 ላይ ምዕራፍ 2 ላይ እግዚአብሔር ምርኮን ሰጣቸው 3000 ቀጠለና የእግዚአብሔር ምዕራፍ 3 ላይ የእግዚአብሔር ማዳን ሽባ ሲያዘልሉ ምዕራፍ 4 ላይ አይዛብ ተሰብስቦ መጡ። ሲሰባሰቡ ደግሞ እኛም ጉባኤ አለን አሉ። አመጸኞች ጉባኤ አመጻ ጉባኤ ነው። የኛ ጉባኤ ግን የእግዚአብሔር ጉባኤ ነው። አሜን። ጉባኤ እግዚአብሔር ቤተክርስቲያን አይደለ? ስማችን ራሱ የእግዚአብሔር ጉባኤ ነው። የእግዚአብሔር ጉባኤ ላደረገ ለአምላክ ለእግዚአብሔር እልልታ ጭብጨባ ውዳሴ ተሰበሰቡና አይዛብ አጎረመረሙ። በባሪያ በዳዊት አፍ እንደተናገርክ ለምን አጎረመረሙ? እነሱ በቅዱሱ ብላቴና በቀባ በኢየሱስ ክርስቶስ ስም እነሆ ቅዱሳን ቃልን በግልጽነት እንድናገሩ ስጣቸው ብሎ ሲጸልዩ ይላል ድንገት የእግዚአብሔር ክብር ቤቱን ሞላ። አሜን በሉ እስኪ። የእግዚአብሔር ክብር ቤቱን ሞላ። ከዛ በኋላ ተነስተው እግዚአብሔርን ቃል መናገር ጀመሩ። ስለዚህ ይሄ ጉባኤ እድል አለው። ይሄ ጉባኤ ከሰማይ የተፈቀደለት መብት አለው። የእግዚአብሔርን ክብር የማየት ጌታን የመጥራት የማሰር የመፍታት ጉባኤ ነው። ስለዚህ በቀረልን ዘመን አንድ ልብ አንድ አሳብ ሆነን እግዚአብሔርን እናመልክ። አሜን በልሲ ባክ። በዚህ በሚያልፍ ዘመን እግዚአብሔር ይመለካል። ተላምልኮ አይደለም፣ ጭስ ጭስ የሚሸት አምልኮ አይደለም። እሳት እሳት የሆነ አምልኮ ቅዱስ አምልኮ ይመለካል እዚህ ጋር። አሜን በሉሲ። ዳዊት ጳውሎስ እንደዚህ ይላል እንደ አባቶቼ አድርጌ በንጹህልና የማመልከው እግዚአብሔርን አመሰግናለሁ ይላል። አሜን በሉሲ። በንጹህልና እግዚአብሔር ይመለካል። በንጹህ አንደበት እግዚአብሔር ይመለካል። ስለዚህ ወገነ በቀረልን ዘመን እንደ እግዚአብሔር ቤተሰብ አንድ ልብ ሆነን አንድ ሐሳብ ሆነን ቆተታ ቆተጥለን ይመለካል እግዚአብሔር። አምልኮ መዘመር ነው። አምልኮ መገዛት ነው። አምልኮ መሰጠት ነው። አምልኮ እግዚአብሔር የሰጠንን ነገር ለእግዚአብሔር መስጠት ይገባል ማለት ነው። ያላንተ ህይወት የለኝም። ገንዘቤ ያንተ ነው፣ ዘመኔ ያንተ ነው፣ ጉልበቴ ላንተ ይበረከካል። የህይወቴ ጌታ አንተ ነህ፣ ጅማሬ አንተ ነህ፣ ፈጻሜ አንተ ነህ ስትሉ እግዚአብሔር በክብር ይገለጣል። እግዚአብሔር በእሳት ይገለጣል። ክብር ከዘላለም እስከ ዘላለም ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ይሁን። ሃሌሉያ። እንጆቻችሁን አንሱ። እኔ በሉሲ ከነገድ
كنجد كز كتلايز سر يتقرو يا اغزابر بتسابني عند هونن اغزابر نملكالن زيابر بينيا يملكال كبرو بمكاكلاچن يجلطال كبر لغنانا سمو يهون